ተጠርጣሪው ሴት በመምሰል የስርቆት ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ ሰባት ልዩ ጉርድሾላ አካባቢ ነው ተጠርጣሪው እንደ ሴቶች በመልበስና ፊቱን በተለያዩ ነገሮች በማስጌጥ አንድ የስራ አገናኝ ኤጀንሲ ደላላ ጋር በመሄድ በቤት ሰራተኛነት መቀጠር እንደሚፈልግ ይናገራል ደላላውም እንደሚያስቀጥረው ነግሮት በአጋጣሚ ለምሳ ይወጣል ግለሰቡም በተመሳሳይ ስራ ለመቀጠር ፈልጋ የመጣች ሰናይት መኮንን የተባለች ግለሰብን ሻንጣ ይዞ ይሰወራል ደለለው ማለት ነው ከዛ ሲወጣ እሷ ና እኔን ጠብቁ አደራ ብሎ እኔን ወጣ ከዛ እኔ ምራ እሱ ራሱ ሌባው ማለት ነው ከዛ እኔ ራሴን ስላመመ የሆነ ሻይ ቤት ደዱና ሻይል ከዛ ደለላው ቢሮ ተመልሶ ሲመጣ ሻንጣ የለም ልጅቷም የለችም። ሸንጠይን ይዞ ጠፋ የለም ተጠርጣሪው በዚህ አላበቃም ወጣት አይን አለም ጀሞሌ የተባለች ግለሰብን መንገድ ላይ ያገኛትና ዘመድ ስለሌለኝ ነው አሳድርኝ ብሎ ይጠይቃታል ግለሰቧም አዝና ቤቷ ውስጥ ታሳድረዋለች እኔ ስራ አስገባለሁ በራሴ የምትወቅያ ብዬ ጸጉን ተሳ ሴት ጋዱኛ ጸጉኑ ሰራች ተቀባ ከዛ እሺ ሰራች አደረ ጋዱኛ ጠርጥራለች ጸጉሩ እየሰራች ይ ወንድ ሳይሆን አይቀርም ለምን ከኛ ተደብቀ ልብስ ቀያኛ ሴትሆነ አራት አንድ ቀን እንግዳ ሆኖ የመጣ ሰው ያፍራል አታሳፈ ደላላ ቤት ውስጥ አልባሳት የተሰረቀባት ግለሰብ ድንገት ተጠርጣሪው መንገድ ላይ የእሷን ልብስ ለብሶ ሲንቀሳቀስ በመመልከቷ ለፖሊስ መጠቆሟን ትናገራለች መገናኛ ውለን ከጓደኛ ጋ ወደ ላምበረት እየመጣንን አጋጣሚ የኔን ሹራብ ለብሶ ቻፕስቲክ ተቀብቷል ከዛ የኔን ፍራብ ነጭ ነጭ ፍራብ ነው የለበሰው አጋጣሚ ነው ከዛ ተረጋጊ ሻንጣሽ አላ ታወርጄ ያለኝ ከዛ መጣው አጋጣሚ ፖሊሶችን መጡ ታይዘን ወደ ፖሊስ ጣቢያ መጣነን ተጠርጣሪው በተለያዩ የክልል ከተሞች ሴት መስሎ በአስተናጋጅነት ተቀጥሮ ሲሰራ የነበረ ሲሆን ወንድ መሆኑ በመረጋገጡ ታስሮ እንደነበረ በምርመራ ማስፋት ስራ ማወቅ እንደተቻለና አሁን ላይ ክስ እንደተመሰረተበት የኤሬራ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን በላይ በልጉዳ ገልጸዋል እየሰራን ባለንበት ሰዓት እያገኘ ነው መረጃ ምንድን ከዚህ በፊት የተለያዩ ክልል ውስጥ ሴጥ ማለት አስተናጋጅነት ስራ በገባበት ሰዓት ሴት በመምሰል ነው እዛ ቦታ ክልል ውስጥ ስርሰራ የነበረው ነገር ግን ካጣሩ በኋላ እነርሱም ካዩ በኋላ የተለያዩ ፖሊስ ጣቢያዎች ታስሮ እንደነበረ መረጃ አግኝተናል እኛም ደግሞ በዛ በኩል መጣ ወደዚህ እዚኛ ክልል ከመጣ በኋላ ሴት በመምሰል ነው ምንድነው የተጠቀመው ዋና ሚን ምንድ ነው ኢቃ አጣብነት ስራ ነው ብሎ የገባው ወንጀልን በምቹ ሁኔታና በቀላል መንገድ ለመፈጸም አንዳንድ ወንዶች እንደ ሴት በመልበስ የተለያዩ ወንጀሎችን ስለሚፈጽሙ ህብረተሰቡ ጥንቃቄ ማድረግ ይኖርበታል ሲሉ ሳጅን በላይ መልእክታቸውን አስተላልፈዋል ተከሳሽ ሚኪያስ ቢንያም ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳንድ ልዩ ቦታው ደጎል አደባባይ ተብሎ በሚጠራው አካባቢ ነው ባራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ኢንስፔክተር ገብረይ እንደ እንደገለጹት አዲስ ተስፋዬ የተባለች የግል ተበዳይ በምሽቱ ክፍለ ጊዜ ሞባይል ስልኳን በእጇ ይዛ ወደ ቤቷ እየሄደች እያለ ተከሳሹ ከኋሏ ተከታትሎ ስልኳን ቀምቶ ሊያመልጥ ሲሞክር በአካባቢው በነበሩ የፖሊስ አባላት እጅ ከፍንጅ ተይዟል የግል ተበዳይ ወይዘሪት አዲስ ተስፋዬ የተባለችው በሰአቱ የራሷ የሆነ ንብረት ቴክኖ ሀያ ሀያ የዋጋ ግምቱ ሺህ ብር የሚገመት በእጁ አይዛ በመሄድ ላይ ያለች ሚኪያስ ቢኒያም የተባለው ግለሰብ ከኋላው አሷ ባላሰበችው ሁኔታ በመምጣት ሞባይሏን ነጥቆ ያመለጣትና ካመለጣት በኋላ በአካባቢያቸው የነበሩ የፖሊስ አባሎቻችን እጅ ከፈንጂ የተያዘ በመሆኑ የቀረበ ክስ ነው ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ተከሳሽ ሚኪያስ ቢኒያም በሦስት ዓመት ጽኑ ስርዓት እንዲቀጣ ውሳኔ አስተላልፏል በመጨረሻም መርማሪው ባስተላለፉት መልእክት ህብረተሰቡ ንብረቱን በእጅዞ በሚንቀሳቀስበት ወቅት ተገቢውን ጥንቃቄ ሊያደርግና እንዲህ አይነት ወንጀሎች ሲያጋጥሙ ለጸጥታ አካላት መረጃና ጥቆማ በመስጠት ተባባሪ ሊሆን ይገባል ብለዋል ተከሳሾቹ የስርቆት ወንጀሉን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 13 ልዩ ቦታው ብርጭቆ ፋብሪካ አካባቢ በሌሊቱ ክፍለ ጊዜ ነው አንደኛ ተከሳሽ ያዕቆብ ቡታ ሁለተኛ ተከሳሽ አንዱ ዩኤል ሶስተኛ ተከሳሽ አለማዮ ሸገሬ የተባሉት የፈርኒቸር ቤቱን በር በመስበር 2650 ብር የሚገመቱ ማሽኖች ሰርቀው ከተሰወሩ በኋላ ከግል ተበዳይ በደረሰው ጥቆማ መሰረት ፖሊስ ተከታትለው በመያዝ ተገቢውን ምርመራ በማጣራት በአቃቤ ህግ በኩል ክስ ተመስርቶባቸው በፌዴራል የመጀመሪያ የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ፈጣን ችሎት በስርዓት እንዲቀጡ ውሳኔ ያስተላለፈባቸው መሆኑን የብርጭቆ ሚክሊላንድ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ኃይሉ ጋሻው ገልጿዋል ድርጅቱን በር ሰብረው በመግባት ድርጅቱን ይገለገልባቸውን የተለያዩ የእንጨት መቁረጫ ማሽኖችን ከተገጠሙበት ቦታ ነቃቅለው ወስደው ከተሰወሩ በኋላ ክትትል በማድረግ ተጠርጣሪዎችን በመያዝ ጉዳዩን ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ፈጣን ችሎት በማቅረብ በሶስቱ ተጠርጣሪዎች ላይ በአንዱ ተጠርጣሪ ላይ ስድስት አመት ከስድስት ወር በሌሎቹ ሁለት ተጠርጣሪዎች ላይ ደግሞ በስድስት አመት ጽኑ ስራት ውሳኔ ለማሰጠት ችለን ያላቸውን የመተዳደሪያ ሀብታቸውን በአንድ ለሊት በወንጀለኞች ያጡት የግል ተበዳይ አቶ አብርሃም ፈለቀ በተፈጸመባቸው ወንጀል አዝነው ፖሊስ ባደረገው ብርቱ ክትትል በአሁኑ ወቅት ንብረታቸው በቁጥጥር ስር ውሎ ወደ መደበኛ ስራቸው መመለሳቸውና ተከሳሾች ተይዞ በህግ አግባብ ውሳኔ ማግኘታቸው እንዳስደስታቸው ተናግረዋል በጣም አዝኛለሁ ምክንያቱም ስራ መስራት እንጂ እንደዚህ ነገር ያለ አይመስለኝም ነበርና ስራ ሰርች ያው ቤተሰብ ምናምን ነው ማስተዳደር በልጆች አሉኝ ና ምን አይነት በቃ ጨካኝ ምን አይነት ሰው ነው ቢያንስ እንደዚህ እየለፋው እንደዚህ ነገር መውሰዳቸው ብዬ በጣም አዝኜ ነበር በጣም አዝኜ ብዙ ነገር ተስፋ የሚያስቆርጥ ነገር ነበር ነገር ግን እግዚአብሔር መስገን ነገሮቹ ሁሉ በማጠብቀው አርብለት ለሊት ነው የተወሰደው ፖሊሶቹ በክትትል አድርገው ሰኞ ለት ወደ ከሰአት አካባቢ ደውለው ስቲቃዎቹን ያለው ነገር ስቲቃዎችህን እያሉኝ በዚህ መሀከል ላይ እቃውን ሳይ በቃ እግዚአብሔር የኔ ነገር ያው የእነሱም ጥረት ትልቅ አለ እግዚአብሔርም ደግሞ የራስህ ነገር በቃ እንዳይበላሲ ነገሮችን ሁሉ እንደዚህ አድርጎልኛልና የፖሊስም ክትትል ትልቅ ነው እንደገና ከእግዚአብሔር ጋም ደግሞ ነገሮች ሁሉ መልካም ሆኖልኛል ና ቀይም ደግሞ ማንኛውም ሰው በምሽቱ ክፍለ ጊዜ በንብረቱ ላይ የስርቆት ወንጀል እንዳይፈጸምበት አስፈላጊውን ጥበቃ ሊያደርግ እንደሚገባ ረዳት ኢንስፔክተር ኃይሉ ጋሻው መልእክት አስተላልፈዋል ወንጀል የተፈጸመበት ፈርኒቸር ቤት በሰዓቱ ጥበቃ አልነበረው ሌቦችም ይህን መልካም አጋጣሚ ተጠቅመው ነው ወንጀሉ ሊፈጽሙ የቻሉት ስለዚህ የተለያየ ድርጅት መጋዘን ያላቸው ግለሰቦች ድርጅታቸውን በቂ ዋስትና ተያዥ ባለው ጥበቃ ማስጠበቅ ይኖርባቸዋል በምንም ሁኔታ ድርጅታቸውን ያለ ጥበቃ ማሳደር ለስርቆት እንደሚዳርጋቸው ከንደዛ አይነት ቸልተኝነት እንዲጠበቁ ነው መልእክት ማስተላለፍ